ሰማያት ወረደ ከድንግል ማርያም ተወለደ ከሰማያት ወረደ ከድንግል ማርያም ተወለደ ከዚህ በኋላ በሚኖረን ቀሪ ጊዜ አምላካችንን ቃል እንማራለን። የምንማርበት የትምህርት ርዕስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ባለው ያለ ቃል ይሆናል። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንዲህ ይላል ቃሉ፣ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዷልና በሚል ኃይለ ቃል መነሻነት እንማራለን። እንግዲህ ሁላችንም እንደምናውቀው ይህ ሰው ይህ በዚህ ዘመን አምላካችን መድኃኒታችን ኢየሱስ ክርስቶስ የተገለጠበትን ወራት የምታሰብበት ወቅት ነው። ቤተክርስቲያናችን በሕግ ጸንቶ ይኖር የነበረ አዳም በመውደቁ ምክንያት ልጅነቱን በማጣቱ ምክንያት እኛን የእግዚአብሔር ልጆች ያደርገን ዘንድ የእግዚአብሔር ልጅ የሰው ልጅ መሆኑን የምታስተምርበት ወቅት ነው። ሰይጣን አዳምና ሔዋንን እንደ እግዚአብሔር ትሆናላችሁ በማለት ካሞኛቸው በኋላ እሱ ደግሞ በተራ ባሪያ አድርጎ ረግጦ ይገዛቸው ነበረ። አዳም በጽኑ ሐዘን ውስጥ ወድቆ ነበር። በእውነት ከሰራው ከበደለው በደል የተነሳ አምላኬን አስቀየምኩት እያለ አዳም ያዝን እንደነበር መቅድመ ወንጌል በደንብ በሰፊው ጽፎልን እናገኛለን። እግዚአብሔር አምላካችንም የአዳምን መዋረድ በእግር አጋንንት መጠጠቅ አይቶ አዘነለት። አድነኝ ሳይለኝ ላድነው ይገባል በሚል አይነት ሀሳብ ባለበት ቃል ፈጣሪ ሳይለኝ ፈጥሬዋለሁ፣ ስለዚህ አድነኝ ባይለኝ እንኳን ሊያድነው ይገባኛል፣ ነገር ግን እሱ ድህነትን ተስፋ አድርጎ የለመነ ነው ብሎ እግዚአብሔር ለአዳም መዳን ያለውን ቁርጥ ፈቃድ አሳይቷል ነው። ከዚህ በኋላ አዳም ተስፋ እንዳይቆርጥ አምላካችን የተስፋ አምላክ ስለሆነ በተለያዩ ከወንጌል በፊት በተነገሩ የመጀመሪያዎቹ የምስራች ተብለው ወይም ፕሮቶ ኢቫንጀሊዮን ተብለው የሚታወቁ ቃላት አምላክ ለአዳም ተስፋ ሰጥቶታል ነው እንደሚመጣና እንደሚያድነው። ከእነዚህ መካከል በተለይ ኦሪት ዘፍጥረት ምዕራፍ አንድ ላይ የምናገኘው ቃል ምስክር ነው። በአንተና በሴቶች መካከል በዘርህና በዘሯ ጠላትነትን አኖራለሁ፣ እርሱ ሰኮናህን ይቀጠቅጣል፣ አንተም ደግሞ ራሱ ትቀጠቅጣለህ የሚለው ቃል እግዚአብሔር የሰውን ባህሪ ተዋህዶ አዳምን እንደሚያድነው ካለበት እስራት እንደሚያወጣው የሚያመለክት የመጀመሪያ የምስራች ቃል ነው። ከዚያ በኋላ የተነገሩ በጣም ብዙ የምስራች ቃሎች አሉ። በተለይ በደረቅ አዲስ ተብሎ የሚጠራው በትንቢተ ኢሳያስ ላይ አምላካችን ተወልዶ እንደሚመጣ ግልጥ የሆነ ትንቢት ተጽፎ እናገኛለን። በትንቢተ ኢሳያስ ምዕራፍ 7 ከቁጥር 14 ላይ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜው እግዚአብሔር ከኛ ጋር ነው ማለት ነው በማለት ቅዱስ አማኑኤል እንደሚባል ከሰው ልጅ ከሰው ዘር እንደሚወለድ እንደሚገኝ ኢሳያስ በትንቢት መነጽርነት ተመልክቶ አስቀድሞ ነግሮናል። ሲነግረን ኢሳያስ እንግዲህ አምላካችን መጥቶ ሲያድነን እንኳን በምን ጾታ መጥቶ እንደሚያድነንም ግልጽ አድርጎ ይናገራል። በወንድ ጾታ መጥቶ እንደሚያድነን ወንድ ልጅ ትወልዳለች በማለት ግልጽ አድርጎ ይናገራል ነው እና አምላካችን በወንድ ጾታ መጥቶ ማዳኑ በጾታ መካከል መበላለጥ ማድረጉን ያሳያሉ ከተባለ ያሳይ የመጀመሪያው ምክንያት ምንድን ነው? እንግዲህ አምላካችን ወደዚች ምድር ሲመጣ ለሰው ልጅ መስዋዕት ለመሆን ብቻ አይደለም የሚመጣው፣ እሱ ራሱም ደግሞ መስዋዕት አቅራቢ እንደሆነ ነው መጽሐፍ ቅዱስ የሚያስተምረን። ስለዚህ የመስዋዕት አቅራቢነትን ደግሞ የሚያደርጉት የሚያገለግሉት የተፈቀደላቸው ደግሞ በወንድ ጾታ የሆኑ ሊቀ ካህናት ናቸው እና ከመስዋዕትነት አገልግሎቱ አንጻር መስዋዕት አቅራቢ ስለሆነ አምላካችን የግድ በወንድ ጾታ መምጣት ነበረበት። ሁለተኛው ቅዱስ ጳውሎስ በመልእክቱ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷል ይላል። ስለዚህ ክርስቶስ የፋሲካ በግ ይባላል። አምላካችን በወንድ ጾታ ለመምጣቱ ምሳሌ አለ የተነገረለት በኦሪት ዘጸአት ምዕራፍ 12 ቁጥር 5 ላይ አምላካችን እግዚአብሔር እስራኤላውያን ከግብጽ ባርነት እንዲወጡ ያሳየበት በጣም ብዙ ድንቅ ነገሮች አሉ፣ ታምራቶች አሉ። ከነዚህ መካከል በኩረ ሞት ነው ወይም ደግሞ የመጀመሪያ የግብጻውያን ልጆች እንዲሞቱ ያደረገው ነው እና ከዚህ ሞት እንዲጠበቁ እስራኤላውያን የበግ እንዲያጓዟቸው ነበረ። የፋሲካን በዓልን ለማክበር እንዲሁ በግን እንዲሰዋዟቸዋል። የመውጣትን በዓል እንዲያከብሩ በግን እንዲያጓዟቸዋል። በጉን ሲያርዱ መከተል ያለባቸውን
ትእዛዛቶች እንዲሁ በሙሴ አማካኝነት ሰጥቷቸው አይደሉም እና ከበጉ ሊያሟላ ከሚገባው ነገር መካከል አንደኛ ወንድ መሆን ነው። ከተላይት ወገን መሆን አለበት ወይም ከወንድ ወገን መሆን አለበት። ኦሪት ዘጸአት 12:5 ላይ ነውር የሌለበት የአንድ ዓመት ተባይት ይሁን በማለት ራሱ እግዚአብሔር ወንድ በግ መሆን እንዳለበት ይናገራሉ እና ይህ በግ ቅዱስ ጳውሎስ እንደተረጎመልን ክርስቶስ ነው። ስለዚህ ክርስቶስ በወንድ ጾታ ለመምጣቱ ቀድሞ እስራኤላውያን በግብፅ ባርነት እያሉ ያደረጉት የሰቡት የፋሲካ በግ ምሳሌ ተደርጎ ይጠቀሳል ማለት ነው። ሶስተኛው ነጥብ ቅዱስ ጳውሎስ እኛና እግዚአብሔርን በጥንቀት የምናደርገውን ውህደት እንደ እጮኝነት እንደ ጋብቻ አድርጎ ያስተምረዋል ነው። እኛም በሴት ሙሽራ መስሎ ክርስቶስን ደግሞ በባል መስሎ ቅዱስ ጳውሎስ በመልእክቱ ይናገራል። ኤፌሶን ምዕራፍ 5:29 ላይ ክርስቶስ ለቤተክርስቲያን እንዳደረገላት ባል ለሚስቱ ደግሞ እንዲሁ ሊያደርግላት እንደሚገባ በክርስቶስና በቤተክርስቲያን መካከል የተደረገውን ጋብቻ ለባልና ለሚስት በምድር ላይ ደግሞ ለባልና ለሚስት ጋብቻ ምሳሌ እያደረገ ሲያስተምር እናገኛለን ነው። ስለዚህ እኛ ስንጠመቅ ከክርስቶስ ጋር ውህደትን ስንፈጽም ያን ጊዜ የክርስቶስ ሙሽሮች ተብለን እንጠራለን። ራሱ ቅዱስ ጳውሎስ እንደ ንጽሕት ድንግል ለክርስቶስ ናጫችሁ በማለት እኛ በጥንቀት ለክርስቶስ እንደምንታጭ አስተምሮናል፣ ቅዱስ ጳውሎስ ነግሮናል። ሌላ በኦሪትም የተጻፉትን ብንመረምር ኦሪገን የተባለው ሊቅ እንዲሁም የኢትዮጵያ ሊቃውንት እንዳስተማሩት ርብቃን ይስሐቅ ርብቃን ያገኛት በወንዝ ዳር ነበር እና ይህ በወንዝ ዳር ማግኘቷን ቅዱሳን ሊቃውንት የኢትዮጵያ ቅዱሳን ሊቃውንት እንዲሁም ሊቁ ኦሪገን እንዳስተማረው የተፈጥሮ ነፍስ ወይም የነፍስ መታጨት ምሳሌ ነው። ልክ ርብቃን ይስሐቅ ከወንዝ ዳር እንዳገኛት እግዚአብሔርም ደግሞ እኛን ነፍሳትን ማለት ነው ልጆቹ የሚያደርገን በጥንቀት እንደሆነ ቤተክርስቲያን በሰፊ ታስተምራለች ነው እና በእኛና በእግዚአብሔር መካከል የሚደረገው በጥንቀት የሚመሰረተው ግንኙነት ጋብቻ ተብሎ ይጠራል ማለት ነው። እግዚአብሔር እንደ ባል ተቆጥሮ ማለት ነው። ይህ አይነት ግንኙነት በብሉይ ኪዳን ነበረ። እግዚአብሔር ከእስራኤላውያን ጋር የባልና የሚስት አይነት ግንኙነት እንደነበረው መጽሐፍት ያስረዱናል። ሀዝባንድ ዋይፍ አናሎጂ ይባላል። ይሄ ግንኙነት የባል የሚስት አምሳያ ግንኙነት ተብሎ ይጠራል። አምላካችን ሊያን ግንኙነት ነበረው። ከዚህ የተነሳ በትንቢተ ሆሴዕ ላይ የምናገኘው አንድ ይህን የሚያረጋግጥልን ኃይለ ቃል አለ። ትንቢተ ሆሴዕ ምዕራፍ 2 ቁጥር 18 ላይ በዚያን ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በአሌ ብለሽ አትጠሪኝም ይላል እግዚአብሔር ይላል። ስለዚህ እግዚአብሔር እስራኤላውያንን እንደ ባል እንደሚታመኑለት ደግሞ እንዲያከብሩ ሊታመኑለት እንደሚገባ ሲነግራቸው ሲወቅሳቸው እናነባለን። ደግሞ ከሱ ውጭ ሌሎች አማልክትን ሲያበዙ ደግሞ ድንጋዩን እየጠረቡ እያለዘቡ እንጨት እየጠረቡ ደግሞ ሲያመልኩ በአመንዝራነት ይከሳቸው እንደነበረ በመጽሐፍ ተጽፎ የምናገኘው ነገር ነው እና ከዚህ አንጻር እግዚአብሔር እንደ ባል ስለሆነ በቤተክርስቲያን የሚፈቀደው ጋብቻ የተቃራኒ ጾታ ወይም ደግሞ የተመሳሳይ ያልሆኑ የተመጋጋቢ ጾታ ነው በቤተክርስቲያን ለጋብቻነት የሚፈቀደው። ከዚህ አንጻር አምላካችን ቀድሞም የነበረው ምሳሌ ባል ስለነበረ ግድ በወንድ አንቀጽ መጥቶ ማዳም እንደነበረበት ሊቃውንት ከዚህ ጋር እያያዙ ያስተምራሉ ማለት ነው። ከዚህ አንጻር አምላካችን በወንድ ጾታ መጥቶ ዓለምን ተቤዣል አድኗል። በወንድ ጾታ መጣ ማለት ግን ሴቶች አልዳኑ ማለት አይደለም እና እኛ ዋናው ጉዳያችን ከጾታው ሳይሆን ከአምላካችን ከሰጠን ከድህነት በረከት እንደሆነ ማሰብ ይጠበቅብናል ነው። አምላካችን እንግዲህ በእንዲህ አይነት የተስፋ ቃሎች አዳምን ሲያጽናናው ከቆየ በኋላ ቅዱስ ጳውሎስ እንደሚነግረን የዘመኑ ፍጻሜ የደረሰ ጊዜ እግዚአብሔር ከሴት የተወለደውን ከአግም በታች የሆነውን ልጁን ላከልን እንዳለን የዘመን ፍጻሜ ሲደርስ አምላካችን አዳምን ለማዳን ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ተወልዶ መጥቷል ማለት ነው። እግዚአብሔር አብ የዘመኑ ፍጻሜ ሲደርስ ልጁን ሰጠን በእውነት እና ለምንድን የሰጠን የሚለውን ቅዱስ ዮሐንስ በደንብ አብራርቶ ይነግረናል። ዓለምን ስለወደደ እንዲሁ ስለወደደ ይላል። እግዚአብሔር አብ ልጁን ለዓለም መስጠቱ ለዓለም ያለውን ፍቅር ለሰው ልጅ ያለውን ፍቅር ይገልጻል ወይ? እንደው ለወጣበት ጥያቄ ብንጠይቅ ለምሳሌ አንድ ወዳጃችን እንደው አንተን ስለምወድ ብሎ ልጅ ቢኖረው እና የመጀመሪያው ልጅ አምጥቶ ከፊታችን ቢሰዋልን ቢገለው ይህ ሰው ፍቅሩን ገለጠ ብለን እናገራለን ወይ? እንቀርበዋለን ወይስ እንሸሸዋለን? በልጁ ላይ ካራራ ለእኛማ ይራራልን በማለት ከዚህ በኋላ ወዳጅ ለመሆንም ፈቃደኝነትን አናሳይም። ታዲያ ፍቅርን ይገልጻሉ ይሄ ከተባለ አዎ ይገልጻሉ። እግዚአብሔር እንዲያለው ሀሳብ በሊናችን ውስጥ እንዳይመላለስ መጀመሪያ በኦሪት በተፈጸመ አንድ ታሪክ ህሊናችንን ያለሳልሰዋል። ታስታውሱ እንደሆነ አበዙሃን አብርሃም በእርጅና ዘመን ዘር ከመጠረ በኋላ ሚስቱን ደግሞ
ማይሰማን ድንጋይ ከፈዘዘ ካረጀች ካፈጀች በኋላ ልጅን ሰጧቸዋል። ይስሐቅ ይባላል። ይህን ልጅ ከሰጣቸው በኋላ ሰይጣን በእግዚአብሔር ፊት ቆሞ ክስን አቅርቦ ነበረ። አንተ አብርሃም ወዳጅ አብርሃም ወዳጅ ይጠራለ አብርሃምን ወዳጅ አልከው፣ አብርሃም ለአንተ ይገዛልሃል። በእርግጥ አብርሃም ለአንተ የሚገዛልህ ወዶ ነው ወይ ስላደረግክለት ነገር ውለታ ይዞት ነው? እውነት የእውነት ወዳጅ ከሆነ እስቲ በእርጅና ዘመን የሰጠውን ልጅ ንሳው ውሰድበትና ያኔ ታረጋግጣለህ አለው። እግዚአብሔር በቅዱሳኑ ስለሚተማመን የአብርሃም ቸርነት እንዲገለጥ፣ ሂሩት አብርሃም እንዲገለጥ፣ የሰይጣን ደግሞ ሀሰብ እንዲታል አብርሃምን አዞት ነበር ልጁን እንዲሰዋለት። ኦሪት ዘፍጥረት ምዕራፍ 22 ከቁጥር 2 ላይ እንደምናነበው የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እግዚአብሔር እንግዲህ አብርሃምን ሲጠይቀው በራሱ የጠየቀበት መንገድ ራሱ በጣም ፈታኝ ነበር። ልጅህን ሰዋልኝ አይደለም፣ ያ የምትወደው ልጅህን ሰዋልኝ በማለት ነበር የተናገረው። እና ለአብርሃም እጅግ በጣም ከባድ ነበር። ልጁን እንግዲህ ለመስዋዕትነት የፈቀደው አብርሃም ልጁ ክፉ ምግባር ኖሮት አይደለም። በመጽሐፍ ቅዱስ እንዲሁም በሌሎች የቅዱሳን የታሪክ ድርሳናት ላይ እንደምናገኘው ብዙ ቅዱሳን ልጆቻቸው የከፋ ምግባር ኖሯቸው ሲገኙ ከአምላካቸው ጋር እንዳያጣሏቸው፣ እነሱንም ልጆቻቸውም ደግሞ ክፋትን ባደረጉ ቁጥር ፍርዱ እንዳይጨምርባቸው በጊዜ እድሜያቸው እንዲያጠር ወደ አምላካቸው እየጸለዩ ልጆቻቸው እንዲሞቱ ያደርጉ ነበር። አብርሃም ግን እንዲህ አይነት ልጅ አልነበረም የነበረው። ታዛዥ ነበረ። በጣም ደገኛ ልጅ እንደነበር መጽሐፍ ይነግረናል። መልካም ምግባር ነበረው። የሚያማርር አይደለም እና የሚወደድ ነው። ደግሞ የሚያሳሳ ነው። በእርጅናው ዘመን ያገኘው አንድያ ልጁ ነው። ከዚያ ውጭ ደግሞ የእግዚአብሔርን ቃል ኪዳን የተሸከመ ነበረ። እንግዲህ ይስሐቅ የእግዚአብሔር ቃል ኪዳንን ተሸክሞ የነበረ ነው እና ቅዱስ ጳውሎስ እንደ መንፈስ የሆነ ልጅ በማለት ይጠራዋል። እንደ መንፈስ የሆነ ልጅ ማለት ምን ማለት ነው? ሙቀትን ላሜ ከተለያት በኋላ ሳራ በእግዚአብሔር ቃል ኪዳን የተገኘ ልጅ ስለሆነ መንፈሳዊ ልጅ በማለት ይጠራዋል ነው እና ለአብርሃም የዘር ቀን መቀጠል ትልቁ ምክንያት ይስሐቅ ነው እና የእግዚአብሔር ቃል ኪዳን ተሸክሞ ነበር። ለአብርሃም በጣም ብዙ ትርጉም አለው ማለት ነው ይስሐቅ። እና ይህን ልጅ ይሰዋል ሲለው አብርሃም በእግዚአብሔር የነበረው ተስፋና ፍቅር ታላቅ ስለነበረ እሺ ብሎ ታዞ ወደ ሞሪያ ምድር ወጥቷል። እግዚአብሔር በሚያሳየው ተራራ ወጥቶ ልጁን እስኪሰዋ ድረስ ፈቃደኝነቱን አሳይቷል። ካርባውን በአንገቱ ላይ እስኪያስቀምጥ ድረስ በኋላ ግን መልአክ እግዚአብሔር ተገልጦ ከልክሎት እንዳይሰዋ አድርጎታል። አሁን ትልቁ ጥያቄ ምንድነው? አብርሃም ልጁን የሰዋው ልጁን ስለሚጠላው ነው ወይስ እግዚአብሔር ስለሚወደው ነው? በእርግጥ አብርሃም ልጁን እንደሚወደው ምንም ጥርጥር የለም። የሚወደውን ልጅ ግን ለመሰዋት የተነሳው ከልጁ ፍቅር ይልቅ የእግዚአብሔር ፍቅር ስለሚበልጥበት ነው አብርሃም። እና አብርሃም የሰዋው ለእግዚአብሔር ያለውን ፍቅር ለማሳየት ነው የሚለውን ለመግለጽ ነው እንዲያሉ። ስለዚህ ልክ አብርሃም ከፍቅሩ የተነሳ ለእግዚአብሔር ልጁን እንደሰዋ እንዲሁ ደግሞ እግዚአብሔር አብን ለዓለም ለሰው ልጆች ካለው ፍቅር የተነሳ የሚወደው አንድያ ልጁ ምትክ የሌለውን ወንድም ውረድ፣ ሙት፣ ተሰቀል በማለት ልቆታል፣ ሰውቶታል ነው እና በእውነት የፍቅሩ መገለጫ እንደሆነ መጻሕፍት በደንብ ያስረግጡልናል። በእውነት የእግዚአብሔር ፍቅር ምን ያክል ይረቅ፣ ምን ያክል ይጠልቅ። ምክንያቱም አብርሃም ቢሰዋ ለሚገባው አምላክ ነው የሰዋ። በእውነት ከሱ በላይ ለሆነው አምላክ ነው የሰዋ። ይገባዋል። እግዚአብሔር ፍቅር ስለሆነ ለእሱ የፍቅሩን ብድራት መክፈል ስለሚያስፈልግ ለሚገባው አምላክ ልጁን የሰዋ። እግዚአብሔር አብ ግን ለእኛ አሳልፎ ልጁን ቢሰዋልን ግን እኛ የሚገባ ምን ተገኝተን አይደለም እና እግዚአብሔር አብ ለእኛ ያደረገውን ግሩም ፍቅር በእውነት ማሰብ አለብን። ቅዱስ ጳውሎስ በደንብ አድርጎ ያጠነክርልናል። በእውነት በሮሚ መልእክቱ ምዕራፍ 8 ላይ ሳይራራ አንድ ልጁን እንደሰጠን ይነግረናል ነው እና የእግዚአብሔር ፍቅር በደንብ የሚታወቅበት የተገለጠ ድንቅ ስራ እንደሆነ ማመን ይጠበቅብናል እና እንደው የሚወደድ ነገር ኖሮን አይደለም ልጁን እስከ መስጠት ድረስ የደረሰው አሉ። ራሱ ቅዱስ ጳውሎስ ደግሞ በሌላ ክፍል ምን ይላል? ጠላቶቹ ሳለን በልጁ ሞት ታረቅን ይላል። ስለዚህ ጠላት ሆነን ሳለን ነው እግዚአብሔር ልጁን እስከ መስጠት ድረስ ደርሶ የወደደን ነው እና እግዚአብሔር እንግዲህ ፍቅሩን ለመግለጥ አንድያ ልጁን ለዓለም ሰጥቷል፣ ለዓለም ድነት አበርክቷል ነው። እግዚአብሔር ሁሉ ከመቤታችን ቅድስት ድንግል ማርያም ልዩ በሆነ መንገድ በማይመረመር ሁኔታ ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ይህ የሚደነቅ እንጂ የሚመረመር አይደለም። ቅዱስ ዮሐንስ አፈወርቅ እንደሚለው እኛ የአምላክን ስራ በትህትና የምንሰራ ባሪያዎች ሆነን እንጂ ስራውን የምንመረምር ዳኞች አይደለም። ስለዚህ በተለይ የአምላክ ሰው መሆን በድንግልና መወለድ የሚደነቅ እጹም እጹም የሚባል እንጂ ከግብር ገብተን ከስራው ገብተን የምንመረምረው አይደለም። ይህን ማሰብ አለብን። በሆነ የእመቤታችን የቅድስት ድንግል ማርያም የማኅተመ ድንግልና አልተፈታም፣ ክርስቶስን አምላክን ስትሆን አልተፈታም እና አባ ጊዮርጊስ እንደሚለው
ይህንን ደጅ ያልከፈተ የአብ ልጅ አደንቃለሁ እያሉ የአምልኮት ቃል ማሰማት ይገባል እንጂ በእርሱ ስራ ገብቶ መመራመር አይገባም ነው። እናውቀውም ብንል የሚታወቅ አይደለም፣ ስውር ነው። አምላክ ሰውሮታል። ይህንን ምስጢር እንኳን ከኛ ከሰይጣንም ሰውሮታል። በእውነት እንግዲህ በረቀቅ ከረቀቀው እንኳን መልአክ ከነበረው ሰይጣንም እንዲህ ያለው ምስጢር ተሰውሯል። የአምላክ በድንግልና መወለድ ለሰይጣንም ስውር ሆኖበታል ነው የቤተክርስቲያን ሊቃውንት እንደሚያስተምሩ። ሰይጣን ተሰውሮበት ነበረ እና በኦሪት ዘፍጥረት ላይ በተጠቀሰው አንድ ታሪክ መሰለ ያስተምሩናል ሊቃውንት። እንግዲህ ካስታወስን በኦሪት ዘፍጥረት ላይ ስለ ሎጥ ታሪክ ሲተርክ እንዲህ በሎጥ ዘመን ሎጥ ይኖርበት የነበረበት ሀገር ውስጥ የነበሩ አምልኮተ እግዚአብሔርን የማያውቁ በተመሳሳይ ጾታ እየተጋቡ አምላካቸውን የሚያሳዝኑ ሰዎች የተበራከቱበት ዘመን ነበር እና እነዚህ ሰዎች ባሉበት ሰፈር ውስጥ ነበር፣ መንደር ውስጥ ነበር ሎጤና ይኖር የነበረው። ጻድቅ ነፍሱን እያስጨነቀ ይኖር ነበረ። በኋላ የእግዚአብሔር መላእክት ሎጥን ከተማው ላይ ከሚመጣው መቅሰፍትና ቅጣት እንዲያመልጥ ሊያወጡት ወደ ሎጥ ቤት በተስተናገዱ ጊዜ በአካባቢው ይኖሩ የነበሩ ሰዎች ወደ ሎጥ ቤት መጥተው ነበር። ሎጥ እንዲያወጣቸውና ለእነሱ እንዲሰጣቸው እንዲገናኟቸውን ፈልገው አስጨንቀውት ነበር ሎጥ። ሎጥ ግን በእነሱ ፈንታ ያቀረበው በጣም ብዙ የደግሰው አማራጮች ነበሩ። በእውነት አንደኛው ልጁን መስጠት ነበር። ከቤት ጣሪያ ተከልለዋልና እነሱን ተዋቸው። በእነሱ ፈንታ ከልጅነታቸው ጀምሬ ተንከባክቤ በንጽህና ያሳደግኳቸው ደናግል ሴቶች አሉ እና እነሱ ልስጣችሁ ብሏቸው ነበረ። እነሱ ግን ህናቸው ስለታወረባቸው እነሱን አንፈልግም፣ አንተስ በእኛ ላይ ማን ፈራጅ አድርጎሽ ሆነ? ያንን ቃል ባታሟላ ባትፈጽም በአንተ ይርስብሃል ብለው በእሱ ላይ የተነሱበት። በኋላ መላእክት እግዚአብሔር ይጋፉት የነበረውን በር ከአይናቸው እንደሰወሩባቸው ይነግረናል። እያዩ አይናቸው የበሩን እጀታ መክፈቻውን ጨብጠውት፣ ግን በሩ እንደተሰወረባቸው ይነግረናል። እያየ ጨብጠው ተሰውሮባቸው። ልክ እንደዚህ ሁሉ ሰይጣንም ነገረ ብስራቱን ነገርለቱን እያየ እየሰማ ተሰውሮበታል። እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ቤት ሄዳ ሶስት ወር ቆይታለች። ምን ያወሩ ምን ያወሩ እኛ እናቅም፣ አልተጻፈልንም። ምን እንዳወሩ ግን ሰይጣን ሰምቷል፣ ግን አልገባውም እና እመቤታችን ቅድስት ድንግል ማርያም አምላክን ስትወልድ እኛ በስፍራው አልነበርንም፣ አላየንም። እሱ ግን አይቷል፣ ግን አልገባውም። እና አምላክ ምስጢር አድርጎበታል ነው። ስለዚህ ይሄ ነገር የተከደነ ነው እና መመራመር አይገባም እና እንዳንመራመር የቤተክርስቲያን ሊቃውንት አብልጠው ይመክሩናል። በእውነት እንድናደርግ ግን ያዙናል። ስለዚህ ይህን ገንዘብ ማሰብ ይጠበቅብናል ማለት ነው። እንግዲህ አምላካችን ሰው በሆነ ጊዜ በጣም እጅግ የሚያስደንቁ ነገሮች ተከናውኗል። የመጀመሪያው ዘመን የማይቆጠርለት አምላክ እንደ ሕፃን ተወልዶ ዘመን የሚቆጠርለት ሆኗል። ከዚህ ውጭ ደግሞ እዚህ ያለ እዚህ የለም የማይባልለት አምላክ በግርግም ተኝቶ ሲያለቅ ሰምተናል። ቅዱስ ቤት እንደሚናገረው እመቤታችን ቅድስት ድንግል ማርያምንም እናደንቃለን። በእሱ የተደረገው ነገር ቅዱስ ቤት እንደሚያመሰግነው የእግዚአብሔር ሀገር ወይ በአንቺ የእግዚአብሔር ከተማ ወይ በአንቺ የተከበረ ነገር ይባላል እንዳለው በእመቤታችን በቅድስት ድንግል ማርያም የተከናወነውን የተከበረ ነገር እስኪ እናድርግ። ሆነት እመቤታችን እንግዲህ ቁመቷ ከሶስት ክንድ የማይበልጥ ነው። ከሶስት ክንድ የማትበልጥ እመቤታችን ቅድስት ድንግል ማርያም ግን በዓለም ሁሉ የሞላው ዓለምን በመሀል እጁ የጨበጠውን አምላክ በማኅፀኗ ወስነዋለች፣ ይዘዋለች፣ በመሀል እጇ አቅፈዋለች። እና ይህን ሲያደንቅ አንድ ሊቅ ይላል፣ በምንት ቆመት ድንግለ ሙሴ ወዮሳ፣ የዮሳና የሙሴ ድንግል እመቤታችን ቤት በኩል ቆመች ይላል። ሰማይ በምድር እስመሃለሁ በከርሳ፣ ሰማይና ምድር በሆዷ ውስጥ ናቸው። ሰማይና ምድርን የጨበጠ አምላክ በሆዷ ውስጥ እያለ ይህቺ ትንሽ ብላቴና ቤት በኩል ቆማ ይህን አምላክ ጸነሰችው እያለ እንዲህ ያለውን ድንቅ ጥበብ ምስጢር በቅኔው ሲያደንቅ እናገኛለን ነው። እና በዚህ ቤት የተከናወነው ነገር በእውነት የሚደነቅና ከፍ ከፍ አድርገን አምላካችን እንድናመሰግነው የሚያደርገን ታላቅ ምስጢር እንደሆነ ማመን አለብን። በዚህ ሁለት ደግሞ እንግዲህ በመጽሐፍ ቅዱስ ተጽፎ እንደምናገኘው ከሩቅ ሀገር የመጡ የጥበብ ሰዎችና እረኞች በልደት በዓሉ ላይ ለመታደም ችለዋል። በኮከብና በመላእክት መሪነት በዚህ አምላካችን በተወለደበት ስፍራ ተገኝተው በወቅቱ የተከናወነውን ድንቅ ነገር ለማየት ችለዋል ነው እና እረኞች የተመሩት ወይም የተነገራቸው የተበሰሩት በመላእክት ነው። ሶስቱ የጥበብ ሰዎች ወይም ሰብአ ሰገል ግን በኮከብ መሪነት ነው ወደ አምላካችን የመጡት እና ለምን እንደሆነ የሚለውን የቤተክርስቲያን ሊቃውንት በተለይ አውግስጢኖስ የተባለው ሊቅ ምክንያት ሲሰጡን ይላል እንግዲህ ትንቢት የምስራች ላመኑት የሚነገር ነው፣ ላላመኑት ሰዎች ግን ምልክት ተአምር ነው እና በእውነት ምስራቹ ላመኑት ለእረኞች ስለሚገባ እግዚአብሔር በመላእክት ቃል ለእረኞች
አምላክ መወለዱን በመስራት መልክ ነግሯቸዋል። ሰባሰገል ግን የጥበብ ሰዎች ነበሩ፣ የኳክብት ቆጣሪዎች ነበሩና እነዚህ ሰዎች ከአምልኮተ እግዚአብሔር አቁ ስለሆኑ ለነሱ በምልክት በኮከብ መሪነት ካለበት እንዲደርሱ አድርጓቸዋል። የሁለቱንም መገኛ ስንመረምር እንግዲህ ሰማይ ነው። ኮከብም ያለው በሰማይ ነው፣ መላእክት የሚኖሩት በሰማይ እንደሆነ ነው መጽሐፍት የሚነግሩን። ቅዱስ ዳዊት አንድ የተናገረው ትንቢት ነበር፣ በዚህ ዕለት ተፈጽሟል። በመዝሙረ ዳዊት መዝሙር 19 ከቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ ይላል። እንግዲህ በሰማይ የሚኖር ከዋክብትና መላእክት የእግዚአብሔርን ክብር ሰው መሆኑን ዓለምን ለማዳን መፍቀዱን በዚህ ዕለት ሲናገሩ በሉቃስ ወንጌል ላይ ተጽፎ እናገኛለን፣ ምዕራፍ 2 ላይ ነው። እና በዚህ ዕለት እንዲህ ያለው ታላቅ የምስራች ሲከናወን እናገኛለን። እግዚአብሔር ለሁሉም እንደየቋንቋ በሚችለው መጠን ነው የሚነግረው እና በዓለም ላሉት በጥበብ ይኖሩ ለነበሩ ሰዎች ከዋክብትን ለሚቆጥሩ ሰዎች በሚቆጥሯቸው ከዋክብት ወደ እሱ እንዲመጡ አድርጓቸዋል ነው እና የእግዚአብሔር የማዳን መንገዱ በጣም ብዙ ነው። በጠፋንበትም ነገር መልሶ ደግሞ እንደሚያድነን እንደሚጠግነን የሚያስረዳ ትልቅ ታሪክ ነው በእውነት። ስለዚህ በዚህ ዕለት የተከናወነው ምስጢር ከብዙ ባጭሩ ይህን ይመስላል። ከልደት ምን እንማራለን? ደግሞ ሌላ ጥያቄ ነው። አምላካችን እንግዲህ ተወልዷል ብለን ግን እንዲያው አርንቀን የምንቀመጥ አይደለም። አምላካችን በመወለዱ ምን ያስተላለፈልን ነገሮች አሉ ከተባለ የመጀመሪያው እንግዲህ በዓሉ የስጦታ በዓል ይባላል። እግዚአብሔር አብ ልጁን የሰጠበት ነው። እግዚአብሔር ወልድ ደግሞ አካሉን ለመስጠት የድህነትን መንገድ የጀመረበት ወቅት ነው እና የስጦታ በዓል ይባላል። እግዚአብሔር አብ ልጁን ሰጥቶናል። በዚሁ ደግሞ እመቤታችን ቅድስት ድንግል ማርያም ፈቃዷን ለእግዚአብሔር ሰውታለች፣ ሰጥታለች። ይህን የሚታሰብ ነው። እመቤታችን ቅድስት ድንግል ማርያም ከመፍቀድ እንደው ይሁንልኝ ከማለት ብትዘገይ ኖሮ የዓለም ድህነትም እሷ በዘገየችበት ሰዓት መጠን ይዘገይ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ስለ ሰው ልጆች ካላት ቁርጽ ፈቃድ የተነሳ ይሁንልኝ ማለትን አላዘገየችም ነው እና ፈቃዷን ለአምላኳ ሰውታለች። የእመቤታችን የቅድስት ድንግል ማርያም ፈቃዷ የተሰዋበት ራሷን ለአምላክ የሰጠችበት ያቀረበችበት ወቅት ነው እና የስጦታ በዓል ይባላል። ስለዚህ መጽሐፍ ምን ይለናል? ከሚሰጥ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ስለዚህ ተቀብለናል፣ ከተቀበልን ደግሞ ልንሰጥ ያስፈልጋል። ውለታ ከፋዮች መሆን አለብን። የምንበላ መሆን የለብንም። ኃጢአተኛ ይበደራል አይከፍልም ይላል ቅዱስ ዳዊት። ስለዚህ ተበደረን እንደው ተቀብለን ብቻ መንቀር መሆን የለብንም፣ መስጠት አለብን። ለእግዚአብሔር ምን እንስጥ ብለን ከጠየቅ መጽሐፍ ቅዱስ ምን መስጠት እንዳለብን በግልጽ ያስቀምጥልናል። ቅዱስ ጳውሎስ ምን ይለናል በመልእክቱ ላይ? የሮሜ መልእክት ምዕራፍ 12 ቁጥር 1 ጀምሮ እንዲህ ይላል፣ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ፣ እርሱም ለአእምሮ የሚመች አድርጎታችሁ ነው ይላል። ስለዚህ ምን እንስጠው ከተባለ ቅዱስ ጳውሎስ ጠቆመ፣ የምንሰጠው ሰውነታችንን ንጹህና ቅዱስ ሕያው መስዋዕት አድርጎ ለእግዚአብሔር ማቅረብ ነው። ለእግዚአብሔር ሰውነታችንን እናቅርብ ሲባል እንግደለው፣ ስለ እግዚአብሔር ብዬ ልሙት ብሎ አንድ ሰው ራሱን ከገደል ጥሎ ከእሳት ውስጥ ጨምሮ ይግደል ማለት አለ። እንዲህ አይነት መስዋዕትነት የለም፣ እግዚአብሔርም አይጠብቅብንም። እንዲህ ብለን እንዳናስብም ቅዱስ ጳውሎስ አንድ ጠቃሚ ቃል ይነግረናል። እሱ ምንድን ነው? ሕያው ይለናል። ስለዚህ ለእግዚአብሔር ሰውነታችንን በመስዋዕት መልክ ስናቀርብ በሕያውነት ነው ማቅረብ የሚጠበቅብን ነው እና ስለ አንተ ብዬ ብሎ በራሱ ላይ የሚፈጸምን ክፉ ነገር ወይም አደጋ እግዚአብሔር የሚቀበል አለ። በዚህም ደስ አይሰኝም ነው እግዚአብሔር እና ሰውነታችንን ለእግዚአብሔር መስዋዕት አድርገን ማቅረብ አለብን። ንጹህና ቅዱስ መስዋዕት አድርገን ማቅረብ አለብን። ንጹህና ቅዱስ መስዋዕት የሚሆነው ሰውነት መች ነው ከተባለ የአምላክን ስጋና ደም ለመቀበል አምላክን ስጋና ደም ስንቀበል ሁላችንም ንጹህና ቅዱስ ቅዱሳና ንጹሃን እንሆናለን። የአምላክን ስጋና ደም ለመቀበል እንደ ክርስቶስ ስጋና ደም ንጹህ ቅዱስ መሆን አንችልም። በሆነ እንደ አምላክ ስጋና ደም ንጹህ ቅዱስ መሆን የሚችል የለም። ይሄ በቅዳሴያችን ላይ በደንብ እንመሰክራለን። ካህኑ ስጋው ደግሞ ከማቀበላቸው በፊት ዲያቆኑ አንድ የሚያዘው ወይም ለካህኑ ጠቁሞ ጥያቄ አለ። ይህም ጥያቄ ምንድነው? ነጽር ይለዋል። ተመልከት፣ ግብር ገብተለይ አንተ በቅታል አንተ አልበቃም እያልክ ለአምላክ ስጋና ደም የተዘጋጁት የበቁትን ብቻ እየለየህ ስጣቸው ለእነሱ ብሎ ያዛል። የተቀደሱትን ለሽታ ትስጡ ተብሎ ተነግሯል በመጽሐፍ እና ለይ ሁሉም መጥተው እንዳይሳተፉ ይሏል። ካህኑ በትህትና ይመልሳል። ቅዱሳት ለቅዱሳን ይላል። የተቀደሱ ነገሮች ሁሉ ለምንድን ነው? ለቅዱሳን ነው በማለት ይናገራሉ። እና በእውነት እኔማ በምን ብቃቴ ከስራቸው ገብቼ አንተ በቅታል አንተ አልበቃህም እያልኩ እለያለሁ? ንጹህ ነኝ በቅቻለሁ የሚል ካለ መጥቶ ይቀበል ይላል። በእውነት የአምላክን ስጋና ደም እኛ ስንቀበል ንጹህ ነኝ በቅቻለሁ እያልን አይደለም። እንዲህ ካልን የማይገባ ስሜት ነው። ይሄ አስተሳሰባችን ብቻ ለአምላክ ስጋና ደም እንዳንቀርብ ይከለክለናል። ስለዚህ ምን እያልን ነው የምንቀበለው ከተባለ ንጹህ የሆነ መጥቶ ይቀበል፣ ነጽቻለሁ የሚል መጥቶ ይቀበል ብሎ ካህኑ ሲያውጅ፣ ያን ጊዜ እኛ ምን እንላለን? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ
ከአንዱ አብ በቀር ቅዱስ የለም፣ ከአንዱ ወልድ በቀር ቅዱስ የለም፣ ከአንዱ መንፈስ ቅዱስ በቀር ቅዱስ የለም። እንደ አምላክ ስጋ እንደ አምላክ ደግሞ ማን ይቀደሳል? ማን ይነጻል? ከአንዱ አብ በቀር ንጹህ የለም እያል እንዲህ ያለው ምስክርነት እንሰጣለን። ስለዚህ ኃጢአተኛ ሰው ንጽህና የጎደለበት ሰው ምን ያድርግ? ቀጥለን የምንጸልየው ጸሎት ይህን ገላጭ ነው። እግዚኦ መሐረነ ክርስቶስ ብለን ምህረትን ይሰጠን ዘንድ አምላካችንን እንለምናለን። ስለዚህ ሰው ወደ አምላክ ስጋና ደም ሲቀርብ ንጹህ ነኝ ብሎ አይደለም የሚቀርበው፣ ግን ስጋው ደግሞ በተቀበለ ጊዜ አምላክ እንደሚያነጻው ከማንኛቸውም ውድቀትና ኃጢአት እንደሚያጠራው ግን እያመነ ነው የሚቀርቡ ነው። ስለዚህ ሰውነትን ንጹህ ማድረጊያ፣ ቅዱስ ማድረጊያ፣ ንጹህ መስዋዕት ማድረጊያ ትልቁ ቤተክርስቲያን የምትሰጠን መድኃኒት ቢኖር ስጋው ደግሞ ነው። ስለዚህ ራሳችንን ስጋው ደግሞ በመቀበል ለአምላክ መስዋዕት አድርገን ማቅረብ ይጠበቅብናል። ብዙ ጊዜ እኛ በዓላት ሲደርሱ የምናስበውና የምንጨነቀው ስለምንበላው ምግብ ስለምንጠጣው መጠጥ ነው። ግን ከዚህም በላይ ይዘላል። በእውነት በበዓልነት አትብሉ አትጠጡ ማለት አይደለም፣ ግን መንፈሳዊ በዓላት ሲከበሩ አላማቸው ይህን ብቻ የሚመለከት ወይም በዚህ ላይ ብቻ የሚያተኩር አይደለም እና አምላክ በተወለደበት ቀን የእኛም ደግሞ ዳግም ከኃጢአት ርቀን በንስሐ የምንወለድበት ይሆን ዘንድ ለዚህ ስራ መትጋት ይጠበቅብናል ነው። መጽሐፍትም ይህን እንድናደርግ ነው የሚያነሳሱን። የመጀመሪያው እንግዲህ ስጦታን ራሳችን መስጠት እንዳለብን ያመለክተናል በዓል። ሁለተኛ እንግዲህ አምላካችን በዚህ ዕለት የትህትና ስራ ነው እንደሰራ ነው የምናደርገው። ፊልጵስዩስ ምዕራፍ 2 ከቁጥር 5 ላይ ቅዱስ ጳውሎስ አንድ የሚመክረን ምክር አለ። በኢየሱስ ክርስቶስ የነበረው ሀሳብ እንዲሁ በእናንተ ዘንድ ይሁን ይላል። ምን ነበር በኢየሱስ ክርስቶስ የነበረው ሀሳብ ከተባለ እሱ የእግዚአብሔር መልክ በእግዚአብሔር መልክ ሲኖር ሳለ ይላል። በእግዚአብሔር መልክ ሲኖር ሳለ ማለት ምን ማለት ነው? እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው ሆኖ ሳለ ሰው መሆንን ግን እግዚአብሔርነቱ እንደመቀማት አድርጎ አልቆጠረውም። እንደውም ሰው ሲሆን ራሱን ባዶ ያደረገ ሰው ሆነ በማለት ይናገራል ቅዱስ ጳውሎስ። እና የአምላካችን ትህትና የሚደነቅ ነው በሆነ ከአምላክነት ክብር ወደ ፍጡርነት ወደ ሰውነት ክብር መምጣት የፈጠረውን ስጋ መዋሃዱ በራሱ ትልቅ ትህትና ሆኖ ሳለ አምላካችን ደግሞ ሰው ሲሆን የፈጠረውን ስጋ ሲዋሃድ ደግሞ እንደው ከቤተ መንግስቱ ከከበሩት ወገን አይደለም የተወለደ የሽማግሌዎች የደካሞች ልጅ ከሆነች ከእመቤታችን ከቅድስት ድንግል ማርያም የተወለደ ምንም የሌላት ድሃ ነበረች። ለመስዋዕት እንኳን ወደ ቤተ መቅደስ ስትሄድ ያቀረበችው የነበረው የርግብ ልጅ ነው። የረግ ልጅ እንግዲህ ምንም ገንዘብ የሌላቸው ሰዎች በአቅማቸው የሚያቀርቡት መስዋዕት ነው። ስለዚህ አምላካችን ሰው ሆኖ መጥቶ እንኳን ሲወለድ ሰው ለመሆን ፈቅዶ መጥቶ እንኳን ሲወለድ የተወለደው እንደው ክብር ካላቸው ታላላቅ ስፍራን ከያዙ ከቤተ መንግስት ወገን ሳይሆን ድሃ ከነበረች ትንሽ ብላቴና ከነበረች ከመሬታችን ከቅድስት ድንግል ማርያም ነው እና በእውነት ይህም ማድነቅ አለብን። እንደው በምሳሌ የምንረዳው አንድ ሰው እንደው ከሰውነት ባህሪ የሚያስወጣ አስገዳጅ ምክንያት የሚመጣበት እንደው ምረጥ ቢባል ከዚህ ስትወጣ ምን ትሆናል? ምረጥ ቢባል እንደው አንበሳ የሚመርጥ ሰው ይኖራል። ለመግዛት ለመርገጥ፣ ማንም ተጽዕኖ የሚያሳድርበት ወገን እንዳይገኝ ለማድረግ ራሱን ለመከላከል አንበሳ ሊሆን ይችላል፣ ነብር ሊሆን ይችላል። ማንም ግን ትንኝነትን አይመኝም እና አምላካችን ሰው ሲሆን ከዚህ ምሳሌ በላይ ነው ሰው የሆነው። በእውነት ራሱን ያዋረደው ባዶ ራሱን ባዶ ያደረገ ሰው እስከመሆን ድረስ ነው አምላካችን የደረሰው ነው እና በዚህ ትህትና እንረዳለን ነው። በትዕቢት የቆሰለ አዳምን የፈወሰው አምላካችን በትህትና ነው። ስለዚህ ማናቸው መንፈሳዊ ስራዎች ሲሰሩ ትህትና ገንዘብ ማድረግ እንዳለብን የአምላካችንን ምጽአቱ መምጣቱ ሰው መሆኑ በራሱ ያስረዳናል ነው እና ለክርስቲያኖች ትህትና ገንዘብ ማድረግ አለባቸው። መጽሐፍ ቅዱስ ጴጥሮስ በመልእክቱ እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋውን ይሰጣል ይለናል። ትዕቢት ሰጸው በክርስቶስ ትዕቢት የክርስቶስ ጠላት ነው በማለት ስለዚህ የለመነው ልመና ሁሉ እንዲሳካልን በሆነ ትህትና ገንዘብ ማድረግ አለብን። ጸሎቱ ለትሑተ ልብ ይላል ደግሞ መጽሐፍ መነኮሳት ላይ የትሁት ሰው ልብ የትሁት ልቡና ያለው ሰው ጸሎት እማፍ እስከ አይዛን ከአፉ እስከ ጆሮ ነው ይባላል። አንድ ሰው ልክ ሲናገር የተናገረው ንግግር በቅጽበት በጆሮ የሚሰማው እንዲሁም በትሁት ልቡና በእንዲህ ያለው ስብዕና ውስጥ ሆኖ ጸሎትን የሚያደርግም ሰው ቃለ ጸሎቱ ቶሎ ይሰማለታል፣ ወደ አምላክ ይደመጥለታል እና ትህትና እንማራለን ነው። ስለዚህ እነዚህ ሁለቱን ነገሮች አምላካችን በደንብ አድርጎ ያስተምረናል። አንድ መጨረሻ ላይ ማስተዋል ያለብን ነገር ምንድን ነው? እንግዲህ አምላካችን አዳምን ለማዳን ወደዚህ ምድር ሲመጣና በእመቤታችን ማኅፀን በጽንስ መልክ ሲቋጠር እንግዲህ ሰው ሲሆን ለመጀመሪያ ጊዜ ያየችው ከሰዎች ወገን ከእመቤታችን በኋላ ማለት ነው ኤልሳቤጥ ነች። ኤልሳቤጥ ነች። ኤልሳቤጥ ምስክር ነበረች አምላክ በእመቤታችን ማኅፀን ለማደር እመቤታችን በጸነሰች ጊዜ እንግዲህ ወዲያው ተነስታ ፈጥና እሷን ጠይቃት እንደሄደች እና ኤልሳቤጥም ይህን በመንፈስ ቅዱስ አውቃ እንደተናገረች የሉቃስ ወንጌል ይነግረናል።
የመጀመሪያው እንግዲህ አምላክ ወደዚህ ሰው ሲመጣ ምስክር የነበረችው ያየችው የነበረች እንሳይት ነበረች። አምላካችን መጨረሻ ላይም ደግሞ የዓለም ድህነት ፈጽሞ ከሞት ሲነሳ ምስክር የሆነችው ያየችው ደግሞ ማርያም ተብላ ወይም ባለሽቷ ማርያም የተባለች ሴት ነች። እና ሴቶች ምን ያክል ለቤተክርስቲያን አገልግሎት ለቤተክርስቲያን ቅርብ እንደሆኑ የሚያሳይ ነው። እና በእውነት እነሱን የበለጠ ለአገልግሎት የሚስብና የሚያበረታታ እንደሆነ አምነው ወደ መልካሙ ነገር መምጣት እንዳለባቸው ቤተክርስቲያን በዚሁ አጋጣሚ ታስተምራለች ነው። አምላካችን እግዚአብሔር ልደቱን በንስሐ የምንወለድበት ነው።